C++ ፕሮግራሚንግን የምትወስዱ ተማሪዎች ፕሮግራሙን ለመጻፍ የተለያየ IDE ወይም ደግሞ ሶፍትዌር ተጠቀማላችሁ። ከነዛ መካከል CodeBlocks፣ Dev፣ Visual Studio፣ NetBeans፣ ኮርላይት እና የመሳሰሉት ናቸው። ስለዚህ እኔ ብዙ ጊዜ የምጠቀመው CodeBlocksን ስለሆነ CodeBlocks ደግሞ ኢንስታል ስታደርጉት አንዳንዴ ያስቸግራልና እሱን ዳውንሎድ አድርጋችሁ እንዴት አድርጋችሁ ኢንስታል እንደምታደርጉት እንዲሁም ደግሞ ኢንስታል ካደረጋችሁት በኋላ ኤረር ካለበት እንዴት ፊክስ እንደምታደርጉት ስቴፕ ባይ ስቴፕ አሳያችኋለሁ። አብራችሁን ቆዩ። መጀመሪያ ሶፍትዌር ነው ዳውንሎድ የምናደርገው። ዳውንሎድ ለማድረግ CodeBlocks ባይናሪ ሪሊዝ ብላችሁ ጉግል ላይ ሰርች ታደርጋላችሁ። ዘን መጀመሪያ የሚመጣላችሁ ባይናሪ ሪሊዝ CodeBlocks ለዊንዶው 7ም ለዊንዶው 8 ለዊንዶው 10 ለሊነክስ ኦፕሬቲንግ ሲስተም as well as ለዊንዶው ይሆናል ማለት ነው። ስለዚህ ይሄኛውን ክሊክ እናደርጋለን። ከዛ እዚህ ጋር ዳውንሎድ ሚላለ እሱን ክሊክ ታደርጋላችሁ። ዳውንሎድ ባይናሪ ሪሊዝ ክሊክ ታደርጋላችሁ። እንደዚህ አይነት ከመጣባችሁ just ክሎዝ በሉት። ወደታች ትንሽ ስክሮል ታደርጉና ማይክሮሶፍት ዊንዶው የሚለውን እዚህ ጋር የተለያየ አማራጮች አሉ። CodeBlocks ይሄ MinGW setup.ex የሚለውን ይሄን ሆሪዞንታሊ ሄዳችሁ ልኬን እንደምታዩት ማለት ነው ይሄን ክሊክ ታደርጋላችሁ። ትንሽ ሰከንዶችን ተጠብቁና ከዚህ ላይ just ዳውንሎድ ማድረግ ይጀምራል። ራሱ ይሄው አሁን ዳውንሎድ እያደረገ ነው። ሶ ለእናንተ ለማሳየት ያክል ነው። እኔ ኦሬዲ ሶፍትዌሩን ወይም ደግሞ ሴትአፑን ዳውንሎድ አድርጌዋለሁ። ሶ ይሄን ፓውዝ ላድርግና እዚህ ላይ ይሄን ኦፕን ልበለው። ዘን ይሄ ነው ሴትአፑ ዳውንሎድ ያደረኩት። ኢንስታል ከማድረጋችን በፊት መጀመሪያ ቫይረስ ኤንድ ትሪት ፕሮቴክሽን የሚለው ኦፍ ማድረግ ይጠበቅብናል። ስለዚህ እዚህ ሰርች ባሩ ላይ ቫይረስ ብላችሁ ስትጽፉ ጀስት ቫይረስ ኤንድ ትሪት ፕሮቴክሽን የሚል ይመጣላችኋል። ይሄን ክሊክ አድርጋችሁ ዘን ወርታች ትንሽ ስክሮል ካደረጋችሁ በኋላ ማኔጅ ሴቲንግ ምትላለች እሷን ክሊክ ዘን ሪል ታይም ፕሮቴክሽን የሚለውን ይሄን ኦፍ ታደርጉታላችሁ ለጊዜው ማለት ነው። ምክንያቱም ራሱን እንደ ቫይረስ ስለሚቆጥረው ኢንስታል አያስደርገንም ወይም ደግሞ አያስጭነንም ማለት ነው። ዘን ይሄኛውን ራይት ክሊክ አድርጋችሁ ራን አዝ አድሚኒስትሬተር ሶፍትዌሩ ማለት ነው። ኔክስት ስትሬት ፎርዋርድ ነው፣ ምንም የሚያስቸግር ነገር የለውም። አይ አግሪ ዘን ኔክስት። ለምሳሌ ይሄ ዴስቲኔሽን ፎልደሩ ሲ ፕሮግራሚንግ ፋይል ዘን CodeBlocks ነው። ሲ ድራይቭ ላይ ነው ዴስቲኔሽኑ እያለ ነው። መቀየርም ከፈለጋችሁ መቀየር ትችላላችሁ። ጀስት ዲፎልቱን ልጠቀምና ኢንስታል ልክ እንደምታዩት እዚህ ጋር ሾርት ከቱን አምጥቶታል። do you want to run the code blocks ነው አልፈልግም። next then finish አሁን ጨርሻለሁ። ስለዚህ ይሄን ዳብል ክሊክ አድርጋችሁ ትከፍታላችሁ። ከዚህ ላይ እንደምታዩት can't find the compiler executable in your configured just okay ልበለውና ልክፈተው ዘ ኢንቫይሮንመንት ኤረር አለበት እያለ ነው። ከዛ ለመጀመሪያ ጊዜ እየከፈታችሁት ከሆነ just create new project የሚለውን ይሄኛውን ነው ክሊክ የምታደርጉት። ዘን ኮንሶል አፕሊኬሽን ይሄኛውን ሰሌክት አድርጋችሁ go C እና C++ አለ just C++ ነው። ዘ ኔክስት እዛ የፕሮጀክት ስማችሁን ትጽፉታላችሁ። ለምሳሌ ሪያል ልበለውና ዘን ኔክስት ዘን ፊኒሽ ስቲል የተለያዩ ኮምቦ ቦክሶች እየመጡ ነው። ከእንደዚህ አድርጋችሁ ኢንቫይሮንመንቱን ከከፈታችሁት በኋላ እዚህ ጋር ሶርስ የምትሏችን +1 ነክታችሁ ኤክስፓንድ ታደርጉና ሜን የሚለው ዳብል ክሊክ አድርጋችሁ ስትከፍቱት እንደዚህ አይነት ኤዲተር ይመጣላችኋል። ጀስት ዲፎልት ነው። ይሄን ራን ለማድረግ እቺኛውን ሃይላይት ስታደርጓት ቢልድ ኤንድ ራን ሚላለ ሶ ወይም ደግሞ እዚህ ጋር ቢልድ ውስጥ ገብታችሁ ቢልድ ኤንድ ራን ወይም እዚህ ፊት ለፊት ያለችውን እቺኛውን ክሊክ አድርጋችሁ ራን ማድረግ ትችላላችሁ። ግን tried to run the compiler executable so there is an error አለበት እያለኝ ነው። ስለዚህ እንደዚህ አይነት ኤረር ካመጣባችሁ ምን ታደርጋላችሁ? ጀስት ሴቲንግ ትላለች ከዚህ ከላይ ላይ ሷን ክሊክ ታደርጋላችሁ። ዘን ኮምፓይለር ኢኛም ሰሌክት ቱል ቼይን ኤክስኪዩቴብል ኢኛውን ክሊክ ታደርጋላችሁ። አውቶ ዲቴክት የሚለውን ክሊክ አድርጋችሁ ዘን ኦኬ። ከዛም ኢን 3 ነጥብ ጣባን ክሊክ ታደርጉና የናንተ ፋይል ያለው ያው ጀስት ሲ ላይ ነው። ስትከፍቱት እዚህ ላይ ያመጣላችኋል ፓዙን ማለት ነው። ስለዚህ ቢን የሚለውን ይሄን ሰሌክት አድርገን ሰሌክት ዘ ፎልደር እንላለን። ከዛም በኋላ ይሄን ባክ ብለን just GW እስከሚለው ድረስ ብቻ ያለው እና ታስቀሩታላችሁ። C Compiler GCC.ex ነው። ስለዚህ ይሄኛውን ኤክስፓንድ አድርጋችሁ GCC የሚለውን ይሄን ሰሌክት ኦፕን C++ ኮምፓይለሩም
just G++ ነው ይሄንም ኦፕን ዘን ይሄን በተመሳሳይ ያው ክሊክ ስታደርጉት እዛው ላይ ታገኙታላችሁ ይሄንም ልክ እንደዚህ ሴሌክት ካደረጋችሁ በኋላ ኦኬ ትላላችሁ አሁን ተመልሳችሁ ይሄን ራን ወይም ኤክስኪዩት ለማድረግ አይዘር እዚህ ጋር ቢልድ ኤንድ ራን ወይም ደግሞ እዚህ ጋር ቢልድ የሚለውን ክሊክ አድርጋችሁ ቢልድ ኤንድ ራን ማድረግ ትችላላችሁ ኢዘር ዋን ወይም ደግሞ የፈለጋችሁት መጠቀም ትችላላችሁ ስለዚህ የኛውን ክሊክ አድርገው ልክ እንደምታዩት ሄሎ ወርልድ የሚል ቴክስት ዲስፕሌይ ያደርግልኛል ቅድም ግን ራን አያደርግም እዚህ ላይ ምንም አይነት ኤረር እያሳየን አይደለም ስለዚህ በዚህ መልኩ ሴትአፑን አስተካክላችሁ መስራት ትችላላችሁ ማንኛውም ጥያቄ ያልገባችሁ ነገርና ያስቸገራችሁ ነገር ካለ ኮሜንት ሴክሽን ላይ ጻፉልኝ ለዩቲዩብ ቻናሌ አዲስ ከሆናችሁ ሰብስክራይብ ማድረግ እንዳትረሱ በየጊዜው መልካቸው ትምህርታዊ ቪዲዮዎች እንዲደርሷችሁ ኖቲፊኬሽኑን ሳይን ተጫኑ ባይ ባይ